በድጋሚ እንዴት ነበር አጠቃላይ ውድድሩ? ውድድሩ ደስ ይላል። ምክንያቱም ያው እግዚአብሔር ይመስገን እኔ ሂልም ነበረ ያው ወርሻምሮ ለማሸነፍ አሸነፍኩት። ያው ሁለት የተራተማት ድር ሜዳሊያ ነበረ ያገኘሁት የበራት ስፈት። አሁን ግን ያው አሳክቻለሁ፣ እግዚአብሔር የተመሰገነው። ይህ ይቀጥል አድርጋል። የቡድን ስራችሁ በጣም መናበብ ነበረበት እና እሱ ምን ያህል ለውጤት ጠቅሟቸዋል? ምክንያቱም አብሮ ታዋችን እዛም ስራ የነበረ ትሬኒንግ ላይ በጣም ተስማምተን ስራ የነበረ ልጆች ስለሆነ በጣም ተመችቶናል። ያው አንድ ሰው ተባብሮ ከሰራ ሁሉም ነገር የስራችን እግዚአብሔር ይሰጠናል። ልጆቹን በጣም አመሰግናለሁ። አብረን ብዙ ነገር አድርገናል። እግዚአብሔር የተመሰገነ ነው። የኢትዮጵያ ሕዝብ በጣም በደስታ ላይ ነው። ምን መልእክት አስተላልፍላችኋል? እንኳን ደስ አላችሁ እላለሁ። እኔም ደስ ብሎኛል። እንኳን ደስ አላችሁ። ይሄ ድል ለኢትዮጵያውያን ትርጉሙ ልዩ ነው እና ይህን ድል አንተ ለየት አድርገህ ታየዋለህ? ምክንያቱም ሀገራችን ያለችበት ሁኔታ ይታወቃል እና እንዴት አድርገን የምታየው? ትክክል ነው። ያው ሀገራችን ያለበት ወቅታዊ ሁኔታ በጣም አስቸጋሪ ነው። ግን እኛም ሁሉም ነገር ስፖርት ማለት ያው ለፍቅር የሰላም ነው እና እኛ ተዋደን፣ ምክንያቱም ሰው ልጅ ለመሆናችን ብቻ በቂ ነው። ሰው ለሌላ ነገር መሄድ የለበትም። እግዚአብሔር የተፈቀደልን እድሜ ነው ያለ ነው። ምክንያቱም የተፈቀደልን ነው የምናገኘው የሚበላው። ስለዚህ እግዚአብሔርን ማዘዘን የለብንም። ያው እግዚአብሔር ሁሌ ለምንን መኖር ነው ያለብን እላለሁ። መታሰቢያነቱን ለማን ትሰጣለህ? ለቤተሰብ፣ ለኢትዮጵያ ሕዝብ፣ ለባለቤት ለማን? እኔ ለኢትዮጵያ ሕዝብና ይሄንን መታሰባ ለደራርቱና ለአሰልጣኝ። ምክንያቱም ብዙ ጣውረን ነበር፣ አንተን በተመለከተ ብዙ ችግሮች ነበሩና ያንንም ያሸነፍኩ ብዬ አስባለሁ። እንደሱንልኝ አንድ ፎቶ እንዴት ነበር አጠቃላይ? የምንፈልገውን ነገር ነው ያገኘነው። ሰርተን እግዚአብሔር ደግሞ ስራችንን ባርኩ የተሻለ ውጤት አምጥተናል። በተከታታይ የዓለም ሻምፒዮና ተመሳሳይ ውጤት ነው እንግዲህ ወርቅና ብር አግኝተናል እና እንዴት ነው ወደ ማራቶን ወደ ኢትዮጵያ እየተመለሰ ይመስላል ብሎ ማለት ይቻላል? ምክንያቱም ለሁለተኛ ጊዜ ጎልድና ሲልቨር አግኝተናል እና በሁለት ተከታታይ ዓለም ዋንጫዎች አንድና ሁለት ወጥተን የተሻለ ውጤት ነው። ሶስተኛው የቡድን አጋራችን የሚችለውን አድርጎ የተሻለ ውጤት ነው የሰራ ነው። ምናልባት ዛሬ አንድና ሁለት መውጣታችን አይደለም፣ ስንሰራ ቆየነው ስራ የተሻለ ውጤት እንድናመጣ ሊሆናል ብዬ አስባለሁ። ለኢትዮጵያ ሕዝብ ምን መልእክት አስተላልፋለሁ? በጣም በደስታ ላይ ነው ያለው ሕዝቡ። እንኳን ደስ አላችሁ ማለት እንፈልጋለን። ምክንያቱም በዚህ ሰዓት ላይ ኢትዮጵያ ብዙ ፈተናዎች ውስጥ ነው የምትገኘው። ከዚህ ፈተና ወጥተን ደግሞ ሁላችን የምንደሰትበት ቀን እግዚአብሔር እንዲያመጣልን በዚሁ እጸልያለሁ። የኢትዮጵያ ሕዝብ ወደ እግዚአብሔር ፊቱን አዞሮ ሰላማዊ ይመጣል እመኝለታለሁ። በጣም አመሰግናለሁ። እንኳን ደስ አለህ በድጋሚ። ለማጣቷ ነው ያስተማረች። ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው። እየታገዱ ያስተማሩ እናቶች ናቸው። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቶች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ ጎበዞች ሆነን ሳንሆን ጎበዝ የሆኑ እናቶች ስላሉ የተሸከሙ ነገር የሚያስቡ ነገርን የሚያስቡ እናቶች ስላሉ ምንም ሳይኖራት ተጎድለዋ ነው ያስተማረች። ኢትዮጵያ መቀነት እንዲህ ነው የረመጣ ስንማር የቆየ ኢትዮጵያ ልክ እንደዚች እናስራል፣ ልክ እንደዚች እናስራል። ተማጣማ ተመችራ ነው ምታስ
ኖራን አይደለም የምታስተምረው። ዛሬ ምናልባት እችንና ኢትዮጵያን አድርጌ እኔ የእሷ ሸክም ልሸከም መስዬ በዚህ ቆሜያለሁ። ዛሬ ምናልባት የተመረቃችሁ በዚህ አላችሁ፣ የሀገራችሁን ሸክም እንድትሸከሙ፣ የእናቶቻችን ሸክም እንድትሸከሙ ተሸክማችሁ ሸክሙ እንዲሰማችሁ እንድትተጉ በዋዛ ሚዛን ዳኞች ትጦሩ በዋዛ ሚዛን የምትዳኙት አቶ ተመርቃችሁ በስራ አጦት ስራ የለኝም በማለት እንደምታደርጉት አቶ የሀገራችሁን ሸክም ተሸክማችሁ ስራ ሳትመርጡ ወርዳችሁ እንድትሰሩ እናቴን የክብር ልብስ እንዳለበስኩ አገራችሁን የክብር ልብስ እንድታለብሱ ይሄ ድል ይሄ ዘመን ለእኛ አድል